ፕሮፌሽናል የሆነ ኢሜል አድሬስ ለቢዝነሳችሁ ወይም ለምትሰሩት ፕሮፌሽናል ስራ ያለውን አስፈላጊነት እንዲሁም እንዴት በቀላሉ በጥቂት ደቂቃዎች ውስጥ ፕሮፌሽናል ኢሜል አድሬስ አውጥታችሁ መጠቀም እንደምትችሉ እናያለን። ለምሳሌ your name ወይም your company @gmail ወይም @yahoo የመሳሰሉ ኢሜሎችን ተጠቀሙ ይሆናል። እነዚህን ኢሜሎች የካምፓኒያችሁን ስም በማስገባት ፕሮፌሽናል ለማድረግ ትሞክራላችሁ። ነገር ግን እነዚህ ኢሜሎች ነፃ ስለሆኑና ማንኛውም ሰው ስለሚጠቀምባቸው ፕሮፌሽናል የሆነ ስሜት አይፈጥሩም፣ ኢሜል አድራሻችሁን ለሚያነቡ ክላይንቶቻችሁ ወይም ፓርትነሮቻችሁ ማለት ነው። ፕሮፌሽናል ኢሜል ስራችሁን ወይም ቢዝነሳችሁን ሲሪየስሊ እንደምታዩ ያመለክታል። ለቢዝነሳችሁ ሙያዊ ወይም ፕሮፌሽናል የምንለውን ስሜት ይሰጣል። ከነዚህ በተጨማሪ በክላይንቶቻችሁና ፓርትነሮቻችሁ ያላችሁን ታማኝነት ይጨምራል። አሁን በቀጥታ ለቢዝነሳችሁ ወይም ለራሳችሁ ፕሮፌሽናል ኢሜል እንዴት አውጥታችሁ መጠቀም እንደምትችሉ እናያለን። በመጀመሪያ Site.et ወደሚባል ዌብሳይት ሄዳለሁ። አዲስ አካውንት ክሬት ለማድረግ ፕሮፌሽናል ኢሜል ፎር ቢዝነስስ ኤንድ ፕሮፌሽናልስ የሚለው ሴክሽን ስር ሄድና ሬጂስተር የሚለው ላይ ጫናለሁ። በመቀጠል ለምፈልገው ኢሜል አድሬስ ስምና ዶሜን ኔም እመርጣለሁ። የምፈልገው ኢሜል አድሬስ ወይ በራሴ ስም ሊሆን ይችላል ወይ በካምፓኒ ስም ሊሆን ይችላል። ስለዚህ እሱን አስገባለሁ። ለምሳሌ ሞደርን የሚባል ኮንስትራክሽን ካምፓኒ አለኝ ልበል። ስለዚህ ሞደርን ብዬ ስሙን አስገባለሁ። ቀጥዬ ሰሌክት ዶሜን የሚለው ላይ በመጫን ከተዘረዘሩት ዶሜን ኔሞች የምፈልገውን እመርጣለሁ። ኮንስትራክሽን ካምፓኒ ከሆነ ያለኝ construction.et እመርጣለሁ። ስለዚህ ኢሜይሌ modern@construction.et ይሆናል። እናንተ ለምትፈልጉት የኢሜል አድራሻ እዚህ ጋር ከተዘረዘሩት ዶሜን ኔሞች መምረጥ ትችላላችሁ። ኢሜል አድሬሱ አቬይለብል ከሆነ አቬይለብል ነው ይለኛል። አቬይለብል ካልሆነ ሌሎች ኦፕሽኖች እሞክራለሁ። አሁን ግን አቬይለብል ስለሆነ modern@construction.et የሚለውን እጠቀማለሁ። በመቀጠል your company name ይላል። የካምፓኒን ስም አስገባለሁ። የካምፓኒን ስም ካስገባሁኝ በኋላ ለኢሜል አድሬሴ ፓስወርድ ይጠይቀኛል። የምፈልገውን ፓስወርድ አስገባለሁ። እነዚህን ሶስት ኢንፎርሜሽኖች ካስገባሁኝ በኋላ ኔክስት የሚለው ላይ ጫናለሁ። በመቀጠል በስልክ ቁጥሬ ቬሪፋይ ማድረግ ስለሚኖርብኝ የስልክ ቁጥሬን አስገባለሁ። የስልክ ቁጥሬን ካስገባሁኝ በኋላ የቬሪፊኬሽን ኮድ ይላካል ወደ ስልኬ። ያንን የተላከልኝን የቬሪፊኬሽን ኮድ አስገባለሁ። እንደምታዩት ኢሜል አድሬስ ሰክሰስፉሊ ክሬት ተደርጓል። ነገር ግን በባንክ ትራንስፈር ክፍያ እስከፈጸም ድረስ አካውንቱ አክቲቭ አይሆንም። ክፍያ ለመፈጸም ፔይ ቱ አክቲቬት የሚለው ላይ ተጭኜ በባንክ በኩል የተጠቀሰውን አማውንት ትራንስፈር ካደረኩኝ በኋላ የትራንዛክሽን አይዲውን አስገባለሁ። የትራንዛክሽን አይዲ ካስገባሁኝ በኋላና ትክክለኛነቱ ከተረጋገጠ የኢሜል አካውንቴ በደቂቃዎች ውስጥ አክቲቬት ይደረጋል። አክቲቬት ከተደረገ በኋላ ሳይን ኢን እያደረኩኝ መጠቀም እችላለሁ ማለት ነው። አሁን እንደምታዩት የኢሜል አካውንቴ አክቲቬት ተደርጓል። ስለዚህ ሳይን ኢን አድርጌ ኢሜል መላክ መቀበል እችላለሁ ማለት ነው። ወደ ኢሜል አካውንቴ ሎጊን ለማድረግ Site.et ወደሚለው ዌብሳይት ሄጄ ፕሮፌሽናል ኢሜል ሴክሽን ስር ሳይን ኢን የሚለውን መጫን እችላለሁ ወይም በቀጥታ mail.site.et ወደሚለው ዌብሳይት መሄድ እችላለሁ። ስለዚህ አሁን ባየነው መንገድ በደቂቃዎች ውስጥ በቀላሉ ፕሮፌሽናል የሆነ ኢሜል አድሬስ ለራሳችሁ ወይም ለካምፓኒያችሁ ሊኖራችሁ ይችላል ማለት ነው።